አሜን። ቸርነትህና ምሕረትህ በሕይወቴ ዘመን ሁሉ ይከተሉኛል፣ በእግዚአብሔር ቤት ለዘላለም እኖራለሁ። አሜን። የእግዚአብሔርን ቃል አብረን እንመለከታለን። መዝሙረ ዳዊት 136ን አብረን እናነባለን። ዛሬ አዲስ ቃል ተምረን ነው የምንሄደው። ይህ አዲስ ቃል ሄሰድ ይባላል። ዛሬ አሜን የምትባል ሕፃን ዴዲኬት አድርገናል። ሃሌሉያ፣ ሻሎም፣ እነዚህ የኢብራይስጥ ቃሎች ናቸው እና ዛሬ ሄሰድ የሚል ይሄ ደግሞ ሄሰድ የሚለው ቃል የማይናወጥ የእግዚአብሔር ፍቅር ማለት ነው። ክብር ለእግዚአብሔር ይሁን። የተብዓት የወንድ ድምፅ አለው፣ የወንድ ቃል ነው። ስለዚህ ምናልባት እግዚአብሔር ወንድ ልጅ ከሰጣችሁ ወይ ደግሞ ወንድ ልጅ አያቶች ሆናችሁ ወንድ ልጅ ከመጣ ይህንን ለልጆቹ ሰጀስት ማድረግ ትችላላችሁ። ሄሰድ ክፍሉን አነባለሁ። መዝሙር 136 እዚ ላይ እንደምታነቡት ምስጋና በቅብብሎሽ መዝሙር ይላል። በቅብብሎሽ መዝሙር ምን ማለት ነው? አንባቢው ወይ ራባዩ ወይ ቄሱ ወይ ካህኑ የመጀመሪያውን መስመር ሲያነብ፣ ጉባኤው ደግሞ ሁለተኛውን መስመር ያነባል። ምን የሚለውን? ምሕረቱ ለዘላለም ነውና የሚለው። ስለዚህ ኦንላይን ላይም ያላችሁት እየተቀባበልን አብረን እናነባለን። ለዚህ ነው ቁጭ ብላችሁ ምሕረቱ ለዘላለም ነው ብትሉ ያቀያይማል ከእግዚአብሔር ጋር። ስለዚህ ቁሙ ያልኩት ለዛ ነው። ክብር ለእግዚአብሔር ይሁን። እናነባ። እኔ የመጀመሪያውን ቁጥር ሳነብ እናንተ ሁለተኛውን ታነባላችሁ። እግዚአብሔርን አመስግኑ ቸር ነውና፣ የአማልክትን አምላክ አመስግኑ፣ የጌቶችን ጌታ አመስግኑ። እሱ ብቻውን ታላላቅ ተአምራትን የሚያደርግ ሰማያትን በብልሃት የሠራ ምድርን በውኃ ላይ የዘረጋ ታላላቅ ብርሃናትን የሠራ ፀሐይን በቀን እንዲሰለጥን ያደረገ ጨረቃንና ከዋክብትን በሌሊት እንዲሰለጥኑ ያደረገ የግብፅን በኩራት የመታ እስራኤልን ከመካከላቸው ያወጣ በኃያል እጅና በተዘረጋሽ ክንድ ይህንን ያደረገ የኤርትራን ባህር ለሁለት የከፈለ እስራኤልን በመካከሉ ያሳለፈ ፈርዖንና ሰራዊቱን በኤርትራ ባህር ያሰጠመ ሕዝቡን በምድረ በዳ የመራ ታላላቅ ነገሥታትን የመታ ኃያላን ነገሥታትን የገደለ የአሞራውያንን ንጉሥ ሴዮንን የገደለ የባሳንን ንጉሥ አግን የገደለ ምድራቸውን ርስት አድርጎ የሰጠ ለባሪያው ለእስራኤል ርስት አድርጎ የሰጠ በውርደታችን ጊዜ ያሰበን ከጠላቶቻችን እጅ ያዳነን ለፍጥረት ሁሉ ምግብን የሚሰጥ የሰማይን አምላክ አመስግኑ፣ ምሕረቱ ለዘላለም ነውና። አባት ሆይ እናመሰግንሃለን። ምሕረትህ ለዘላለም ነው፣ ቸርነትህ ለዘላለም ነው። ተሸክሞ እዚህ አድርሶናል። እናመሰግንሃለን፣ እንባርክሃለን። ጆሮቻችንን ለቃልህ ክፈት፣ ዓይኖቻችንን ደግሞ አብራልን በጌታ በኢየሱስ ክርስቶስ ስም። አሜን፣ አሜን፣ አሜን። ምሕረቱ ለዘላለም ነውና። ይሄ ምሕረቱ ለዘላለም ነውና የሚለው ይሄ ምሕረት የሚለው ቃል ሄሰድ የሚባል የምንለው የኢብራይስጥ ቃል ነው። የኢብራይስጥ ቃል ነው እና አንዳንድ ቃላቶች ይወለዳሉ በየዓመቱ። 2019 ላይ የነበረው የተወለደው ወይንም የሚታወቀው ቃል ዘይ የሚል ነው። ዘይ እነሱ ፕሮናውን እና ነገሩ ያው
ትንሽ የሚያሳዝን ነው ምንድነው ካሁን በኋላ ወንድ የለም ሴት የለም ወንዱ ሴት ነው ሴቷም ወንድ ነች ሁሉ ነገር ድብልቅልቅ ያለ ስለሆነ ተሳስተታችሁ ወንዱን ሴት ሴቱን ወንድ እንዳትሉ 2019 ላይ ዘይበዋቸው አሉን እንግዲህ ያው ዘይበቃ ነይ ያሳዝናል እና እኛ ዘይ ማለት سنቀጥል 2020 ላይ ደግሞ አዲስ ቃል ተወለደ ፓንደሚክ የሚል ወረርሽኝ የሚል ኮቪድ ይዞት የመጣው ቃል ተወለደ ደግሞ ተወለደ ስለዚህ አሁን ፓንደሚክ ሲባል ወረርሽኝ ሲባል ህፃን አዋቂው በሙሉ ነው የሚያቀው እንግዲህ እግዚአብሔር ይጠብቀን 2021 ላይ ምን እንደሚወለድ ምን አይነት ቃል እንደሚወለድ ዛሬ ግን ይሄ ቃል ሐሰድ የሚለው ቃል በልባችሁ እንዲታተም ኮቪድ ቢሆን ሐዘን ቢሆን ድካም ቢሆን መበርታት ቢሆን ምንም ነገር ዘመንና ሲዝን እንኳን ቢቀያየር ሐሰድ የማይናወጥ ወይንም ደግሞ ስቴድፋስት God's steadfast love ክብር ለእግዚአብሔር ይሁን አይናወጥም አይቀየርም አይቀያየርም ሁሉ ጊዜ እንዳውም ግፊቱ ሲበዛ ቻሌንጆቹ ሲበዙ ነገሮች በጣም መክፋት ሲጀምሩ ታቃላችሁ የእግዚአብሔር ፍቅር እየጠነከረ እንደሚመጣ ለምን ወላጆች ሆናችሁ ልጆቻችሁን ታውቃላችሁ ልጆች ሲታመሙብን አይደለ ሲታመሙብን ሲያዝኑብን ሲወድቁብን ፍቅራችን እየጨመረ አይደለ እንደሚመጣው ትንሽ ቁስል ካለች ትንሽ ነገር ካለ እንጠጋቸዋለን እናቅፋቸዋለን ፍቅራችንን እንገልጽላቸዋለን ይሄ ፍቅር ደግሞ የማይናወጥ የእግዚአብሔር ፍቅር ነው ክብር ለእግዚአብሔር ይሁን ብዙ ነገሮች ይናወጣሉ ብዙ ነገሮች ስፍራቸውን ይለቃሉ የሰው ፍቅር ፌድ ያረጋል ይጠፋል ይበተናል የእግዚአብሔር ፍቅር ግን እንደውም እየጸና ኢንዱራንስ እያገኘ ይመጣል የማይናወጥ ነገር መልካም ነው ለዚህ ነው ከቻይና ይልቅ ከቻይና እቃ ይልቅ የጀርመን እቃ ደስ የሚለን አይደል እንዴ የቻይና ስብር ይላል ቴሌቪዥኑም ስብር ይላል ሬዲዮኑም ስብር ይላል ጫማውም ስብር ይላል ስለዚህ ያ እቃ ከጀርባው ሜድ ኢን ጀርመን ካለ ያ ውድ ነው ግን ትገዙታላችሁ ሜድ ኢን ቻይና ስካለ ያው እና ግድ ካልሆነ አንገዛው ይሄ ፍቅር ሜድ ኢን ጋድ ነው ክብር ለእግዚአብሔር ይሁን የእግዚአብሔር ፍቅር ነው ሉዓላዊው ፍቅር ነው አይናወጥም ስለዚህ ሐሰድ የሚለውን ቃል እናያለን ይሄ ቃል በብሉይ ኪዳን 250 ጊዜ የተጻፈ ቃል ነው ሐሰድ የሚለው ወይንም ምህረት ጸጋ ፍቅር የእግዚአብሔር ምህረት የሚለው እና ዛሬ ምናልባት ለመጀመሪያ ጊዜ ከሰማችሁት ቃሉን ሐሰድን የሚለውን ነው እንጂ የሰማችሁት ይሄንን ምህረትና ይሄን ቸርነት ዛሬ የእግዚአብሔርን ቃል ስንመለከት ሁሉ ጊዜ የምንለማመደው ምህረት ነው ክብር ለእግዚአብሔር ይሁን እግዚአብሔር ራሱ እንዳውም ከውድቀት በኋላ አዳምና ሔዋን ከወደቁ በኋላ የመጀመሪያ የእግዚአብሔር አክት የመጀመሪያ የእግዚአብሔር ስራ የሐሰድ ስራ ነው the act of hasad ምን ማለት ነው አዳም ራቁቱን ሔዋን ራቁቷን አዳም የትነ ሔዋን የትነሽ ጠፍተውበት እኮ አይደለም ግን ያቃል ልባቸው የት እንደሄደ እንደራቀ ስለሚያውቅ እነሱ ደግሞ በራሳቸው መንገድ ቅጠል አገልድመው ስለነበር ሐሰድ እግዚአብሔር እንስሳን አረደና እንስሳን ሰዋና የዛን እንስሳ ቆዳ እነሱን ሸፈናቸው ቆዳን አለበሳቸው ከብዙ ሺህ ዓመት በኋላ የእግዚአብሔር ልጅ ኢየሱስ ክርስቶስ በመስቀል ላይ ወጥቶ ለኛ ተገርፎ በመስቀል ላይ ደሙን አፍስሶ በዛ ደም በዛ ሞት እግዚአብሔር ደሞ መልሶ ሌላ ሐሰድ ለኛ አሳየን ተሸፈንን ራቁታችንን ነበርን ተሸፈንን ማንም ሊሸፍነው የማይችለው ኃጢአታችን በጌታ በኢየሱስ ክርስቶስ ተሸፈነ ስለዚህ ሐሰድ የእግዚአብሔር ምህረትና ቸርነት ይሄ የፍቅር አምላክ ይሄ ሐሰድ የምንለው ምህረቱ ቸርነቱ የእግዚአብሔር የራሱ መገለጫው ነው ዘጸአት ምዕራፍ 34 ላይ ይሄንን እናነባለን ሐሳቡ ምንድነው ሙሴ በመጀመሪያ ጽላቶች ይዞ ወጣ ሲወርድ ህዝቡ እየሰሰነ ኃጢአት እየሰራ
ጠበቀው ያንን ጸላት ሰበረ እግዚአብሔር ግን መልሶ እንደገና ህጉን ሲሰጠው እናያለን ዘጸአት 34 ላይ እዚ ፓወርፖይንቱም ላይ አለላችሁ ስለዚህ ሙሴ እንደመጀመሪያዎቹ ያሉ ሁለት ድንጋይ ጸላቶችን ጠርቦ እግዚአብሔር እንዳዘዘው በማለዳ ወደ ሲና ተራራ ወጣ ሁለቱንም የድንጋይ ጸላቶች በእጆቹ ያዘ ስለዚህ ይዞ ወደ ተራራ ወጣ ቁጥር 5 ከዚያም እግዚአብሔር በደመና ወረደ በዚያም ከርሱ ጋር ቆሞ ስለ ስሙ እግዚአብሔር አወጀ ስለዚህ እግዚአብሔር ወረደ ስለዚህ እግዚአብሔር ከሙሴ ጋር ሆኖ ማን እንደሆነ እግዚአብሔር ስለ ራሱ ማወጅ ጀመረ እኔ እግዚአብሔር እንደዚህ ነኝ ማለት ጀመረ አወጀ ቁጥር 6 እርሱም እግዚአብሔርም ማለት ነው በሙሴ ፊት እንዲህ ያላወጀ እግዚአብሔር ሩሩና ቸር አምላክ እግዚአብሔር ለቁጣ የዘገየ ፍቅሩ ሐሰዱ ታማኝነቱ የበዛ ሃሌሉያ ታማኝነቱ የበዛ ፍቅርን ሐሰድን ለሺዎች የሚጠብቅ ክፋትን አመጻንና ኃጢአትን ይቅር የሚል በደለኛውን ግን ሳይቀጣ ዝም ብሎ አይተውም ለምን የሚቀጣው የፍቅሩም ምክንያት ነው ስለሚወድ ነው የሚቀጣው ፍርድን ስለማያዛባ ነው የሚቀጣው አይተውም በአባቶችና በአባቶች ኃጢአት ልጆችን የልጅ ልጆችን እስከ 3 እና 4 ትውልድ ምን ይላል ይቀጣል ከዛ በላይ ግን ምንድን ነው ሐሰዱ ፍቅሩ ደግሞ ይሄ ነው ልክ ምን ማለት መሰላችሁ አንድ ሰው ስትተዋወቁ ያ ሰው ስለ ማንነቱ ስለ ቤተሰቡ ስለ ስራው ይነግራቸዋል እግዚአብሔርና ሙሴ በሲና በሚቃጠለው ተራራ ላይ ሲገናኙ እግዚአብሔር እኔ ማለት መጀመሪያ ሙሴ ጠይቆ ነበር ማን ልበላቸው ሄጄ ማን ልበላቸው አሁን 2 ሚሊዮን ህዝብ ተራራ ስር ቁጭ ብሎ እግዚአብሔር ምን አለ እኔ የሐሰድ አምላክ ነኝ የምህረት አምላክ ነኝ የፍቅር አምላክ ነኝ ስትተዋወቁኝ ይኸው እንደዚህ ነው የምትተዋወቁኝ ክብር ለእግዚአብሔር ይሁን እውነት ነው እግዚአብሔር ለቁጣ የዘገየ ለምህረት ደግሞ የበዛ ምህረቱ የበዛ አምላክ ነው መዝሙር 145 እግዚአብሔር ቸር ነው ሩሩ ነው ለቁጣ የዘገየ ምህረቱ ደግሞ ሐሰዱ ደግሞ የበዛ እጅ በእጅ ቢቀጣን እየፈጠነ ወዲያው ወዲያው እየተከታተለ ቢቀጣን ኖሮ ማናችን ነው የምንቆመው ምህረቱን ያበዛ አምላክ ስሙ ይባረክ እግዚአብሔር ለሁሉ ቸር ነው ምህረቱ በፍጹም በፍጥረቱ ሁሉ ላይ ነው ይሄ ምህረት ደግሞ ለሁሉ ነው ለሁሉ ዝናብን የሚያዘም ፀሐይን የሚያወርድ አምላክ ሐሰዱ ምህረቱ ለሁሉም ነው ማን ነው ካንዲዴት ለዚህ ምህረት ሁሉም ፍጥረት በሙሉ በኋላ ማብረን እናየዋለን መጽሐፍ ቅዱስ እንደዚህ ይላል ኢዮኤል ምዕራፍ 2:13 ላይ ልባችሁን እንጂ ልብሳችሁን አትቅደዱ ምክንያቱም ለነዚህ አይሁዶች ቀላል ነው ልብሳቸውን ቀደው ማቅ ለብሰው አመድ ነስነሰው መቀመጥ ልባቸው ግን ከእግዚአብሔር ርቆ ማለት ነው አትቅደዱ ወደ አምላካችሁ ወደ እግዚአብሔር ተመለሱ እሱ መሐሪ እና ሩሩ ቁጣውም የዘገየ ሩሩ የሚለው ሐሰድ ማለት ነው የዘገየ በፍቅሩም የበዛ ክፉ ነገርም ደግሞ ከማምጣት የሚታገስ አምላክ ነው ምንድን ያቆመን ሐሰዱን ያቆመን ምህረቱን ያቆመን ቸርነቱን ያቆመን ክብር ለእግዚአብሔር ይሁን እግዚአብሔር በመዘግየቱ በቁጣው መዘግየቱ እንደገና ሌላ ቻንስ መስጠቱ ሁለተኛ ቀን መስጠቱ መታገሱ ይህንን እንመለከታለን ሰቆቃወ ኤርምያስ 3 ላይ ያልጠፋ ነው ከእግዚአብሔር ሐሰድ የተነሳ ነው ርኅራኄውም አያልቅም ማለዳ ማለዳ አዲስ ነው ታማኝነቱ ብዙ ነው ስቴድፋስት ያለው ለዚህ ነው የእግዚአብሔር ምህረት የእግዚአብሔር ቸርነት ጠዋት ፀሐይ ስትወጣ ምህረቱ አዲስ ነው ቸርነቱ አዲስ ነው ርኅራኄው አዲስ ነው ሰይጣን ምን እንደሚል ታውቃላችሁ አይወድሽም አይወድህም አይፈልግህም በቃ እኔ ወደ ጌታ ስመጣ ትንሽ አንዳንድ ጸባዮች ነበሩኝ አንዳንዱ ተራክፏል አንዳንዱ እየታገልኩ ነው እና 3 ቀን ከጾምኩኝ ከጸለይኩኝ ይሄዳል ብዬ ከአርቲስቲክ ማተሚያ ቤት ትዝ ይላችኋል አንድ ቢጫ ሉክ ነበረ እሱን ገዝቼ ከዛ አንድ ስብከት ደግሞ ሰምቼ ነበር ስብከቱ ምንድነው እግዚአብሔር ረሃብ ያመጣል የቃሉን ረሃብ ያመጣል የሚል
ስለዚህ ቃሉ ሚጣፋ መሰለኝ ባይብሉ ሚጣፋ መስሎኝ ከዘፍጥረት ጀምሬ ለመገልበጥ ነው እንግዲህ እኔ ኮፒ ለኢትዮጵያ ሀገራችን ኮፒ ለማስቀረት ማለት ነው ዘፍጥረት ምዕራፍ 1 በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ የሚለውን ቃል በስክሪፕቶ እየጾምኩ እየጸለይኩኝ ሶስት ቀን ዘግቼ ይሄ የሚራገፈው ነገር እንዲራገፍ ማለት ነው ከዛ በኋላ ሶስት ቀን ጸለይኩ መጽሐፍ ጀመርኩ አይ ቲንክ ዘፍጥረት 3 ሳልደርስ አልቀርም ሩቅ ሄድኩም አይመስለኝም ስወጣ ግን ቅዱስ ኤርሚያስ እምወጣ መስሎኝ ነበር ከሶስት ቀን በኋላ ባሰብኝ ያ የድሮ ነገር ብዙ ቁጭ አለ መጀመሪያ ያልኩት ነገር ጌታ ብትወደኝ ኖሮ እኔ አሁን ዳግም የተወለድኩ ብሆን ያንተ ልጅ ብሆን ብትወደኝ ኖሮ እነዚህን ነገሮች ታራግፍልኝ ነበር እንደማትወደኝ ነው በቃ እየገባኛለሁ አልኩኝ እንግዲህ ያ 30 ምናምን አመት ሆኖታል የእግዚአብሔር ሐሰድ አልተለወጠም ክብር ለእግዚአብሔር ይሁን እየታገሰኝ ነው እየታገሰኝ እንድታገስ እያስተማረኝ ለምን ምህረቱ ቸርነቱ ሁሉ ጊዜ ያልጠፋ ነው ከዚህ ምህረት ከዚህ ሐሰድ የተነሳ ነው ቅድም ያነበብነው ክፍል ምህረቱ ለዘላለም ነው ይላል ሐሰዱ ለዘላለም ነው መንግስተ ሰማይ ሰንገባ ይሄ ሐሰድ ነው ገና ሚሸከመን እንዱር የሚያደርገን የእግዚአብሔር ምህረት ታጥበንም ከገባን በኋላ ምህረቱ ነው ቤተኛ የሚያደርገን ምህረቱ ነው ቤተሰብ የሚያደርገን የራሱ የሚያደርገን ለምን ምህረቱ ለዘላለም ነውና ምህረቱ ለዘላለም ነውና ምህረቱ ለዘላለም ነውና ክብር ለእግዚአብሔር ይሁን የዳዊት መዝሙር ዳዊት በነገራችን ላይ ሐሰድን የሚዘምሩ 24 ሰዓት ሙሉ 365 ቀን ዘማሪዎች አሳፍም የአሳፍ ቤተሰብ የሚባሉ አስቀምጦ ነበር አንደኛ ዜና 16 ቸር ነውና እግዚአብሔርን አመስግኑ ፍቅሩም ሐሰዱም ለዘላለም ጸንቶ ይኖራልና ክብር ለጌታ ይሁን ምንም ነገር አያነቃንቃችሁ ምንም ነገር አያነቃንቃችሁ የእግዚአብሔር ምህረትና ቸርነት ለዘላለም ነው ብንወድቅ ለዘላለም ነው ብንነሳ ለዘላለም ነው ተሸክሞ ቤታችን ያደርሰናል ለዘላለም ነው ኤክስፓየር ዴት የለውም ጉልበቱን አያጣም አንዳንድ ጊዜ አንዳንድ ቃዎች ሲሰነብቱ ጉልበታቸውን ያጣሉ መድኃኒት አይደለ አስፕሪኑ ያ መድኃኒት ሲሰነብት 2 አመት 3 አመት ሲሆነው ክኒን መሆኑ ቀርቶ ዝሎ እቃ ብቻ ይሆናል ጉልበቱን ያጣል የእግዚአብሔር ምህረትና ቸርነት ግን ዳዊትም በየቀኑ ያዘምር ነበር ምን ይላል ምህረቱ ለዘላለም ነውና መዝሙር 5 ላይ እኔ ግን በሐሰድ ብዛት ወደ ቤትህ እገባለሁ ሃሌሉያ በምህረት ብዛት ወደ ቤትህ እገባለሁ ዛሬ ይሄንን በር ከፍታችሁ ወደዚህ ቤት የመጣችሁ ኦንላይንም የምታዩን በሐሰዱ ምክንያት ነው እሱ ብቻ አይደለም አሁን ቸርች መምጣት ብቻ አይደለም ታቃላችሁ ቤትም ቁጭ ብላችሁ በእግዚአብሔር ቤት እንደምትሆኑ ሻውሪ እየወሰዳችሁ በእግዚአብሔር ቤት እንደምትሆኑ መኪና እየነዳችሁ ከሱ ጋር ኮኔክት እንደምታረጉ አቤቱ አቤቱ እንደምትሉ ያም በእግዚአብሔር ቤት መሆን ነው ያ ሁሉ ዳዊት የሚለው ምንድነው በምህረት አይደለ ወደ ቤት በሐሰድ እገባለሁ ከዛ ብዛት ብዙ ነው የሚለው ደግሞ እገባለሁ ቀድሞ እንደሜ ብሩክ ያነበበው መዝሙር 23 ላይ ይሄ ሐሰድ በህይወቴ ዘመን ሁሉ ምህረትህና በጎነትህና ምህረት ሐሰድ በርግጥ ምን ይሉኛል ይከተሉኛል እኔም በእግዚአብሔር ቤት ለዘላለም እኖራለሁ ሃሌሉያ ዛሬ እስቲ ጸጥ ብላችሁ አትንሽ አሜን በሉ ሃሌሉያ በህይወቴ ምንድነው የሚለው በህይወቴ ዘመን ሁሉ በጎነትህ ምህረትህ በርግጥ ምን ይሉኛል ይከተሉኛል ሐሰድ ይከተለኛል ይሄ ይከተለኛል የሚለው ቃል በደንብ በአማርኛ አልተተረጎመም ይከተለኛል ማለት እኔ ሄዳለሁ ከዛ ደግሞ ሐሰድ ደግሞ ይከተላል ምህረት ደግሞ ይከተላል አይነት ኢምፕሬሽን ነው ያለው ግን አይደለም ይሄ ይከተሉኛል የሚለው ቃል ያሳድዱኛል ማለት ነው ያሳድዱኛል ፐርሱ ያደርጉኛል ምህረት ቸርነት ፈልገው ያገኙኛል ይሄንን ቃል ሌላ ቦታም እናገኘው ትዝላችኋል ኢያሱ የላካቸው ሁለቱ ሰላዮች
ወደዛች ወደ ሚሰልሏት ምድር ገቡ። ከዛ በኋላ ወሬ ተሰማ ሰላዮች ገብተዋል ተብለው ሲሰማ እዛች ራብ የምትባል ሴት እሷ ቤት ገቡ። እሷ ደግሞ ቆጥ ላይ ሸሸገቻቸው። ከዛ የታሉ አሬሉም አላየሁም ማለች። እሺ ቤት ሄደዋል አይቲንግ በዚህ በኩል ሄደዋል። እነሱን ሊፈልጉ የመጡ ሰዎች ተከትለው አሳደዷቸው የሚለው ቃል እና ይሄ ቃል አንድ አይነት ቃል ነው። ስለዚህ የእግዚአብሔር ምህረት ሄሰዱ ካዥዋሊ እየተከተለ እንዲሁ መጥቻለሁ አይለንም። ያባርረናል፣ ፐርሱ ያደርገናል። ክብር ለእግዚአብሔር ይሁን። ይፈልገናል። እንደሚያባረረን እንዴት እንደምታውቁ ታውቃላችሁ? መስቀሉ እኮ ማባረሪያ ነው። የእግዚአብሔር ፍቅር እንደሚከታተለን፣ የእግዚአብሔር ፍቅር እንደሚከተለን፣ ፐርሱ እንደሚያደርገን፣ በፍቅር እንደሚከተለን መስቀሉ ምክንያት ነው፣ ምልክት ነው። ይህንን በእጮኝነት ዘመን የነበራችሁ ታውቁታላችሁ። እጮኛችሁን ስትፈልጓት ወይ ደግሞ እጮኛውን ስትፈልጉት አደለ ሲፈላለጉ አይታችኋል? ሲቀመጡ አንድ የሆነ ቤት ሲቀመጡ እሱ የሚያየው እሷን ብቻ ነው፣ ሌላ ምንም አያየው። የዛ ቀን ምን አይተሃል? ምንም አላየውም። የዛ ቀን ምንድን የበላው? እኔ ያል እንደውም የበላውም አይመስለኝም ይላል። ለምን? ይፈልጋል፣ ይከተላል፣ ፐርሱ ያደርጋል። እስከሚያገኝ ድረስ ደብዳቤ ይጽፋል። እኔ ለሳሮን የጻፍኩትን ደብዳቤ ዞር ብዬ ሳነብ እንዴ ይህን ሁሉ ብያለሁ አልኩኝ። ይህን ሁሉ ብያለሁ ወይ? ግን መፈለግ ይሄ ነው፣ ማባረር ይሄ ነው፣ ፐርሱ ማድረግ ይሄ ነው። የጠፋው ልጅ ትዝ ይላችኋል? የጠፋው ልጅ አባቱን የሚጠብቀው እጁን ያጣመረ ሽማግሌ ሲመጣ ከሩቅ አይቶ እቤት ሲገባ አይቶ በሉ እንግዲህ በኋላ እናግረዋለሁ ጥግ አስይዙልኝ አላለም። አባትየው አላለም። መጽሐፍ ቅዱስ ሁለት ሽማግሌዎችን የሮጡት በዕብራይስጥ እንደኛ ናቸው። ሽማግሌዎቻችን አይሮጡም። የኛ አባቶች ቁጭ ብለው ነው የሚጠብቁት። እንደዚህ አብርሃም አንዴ እነዛ ሶስት እንግዶች ሲመጡበት ተሯሯጠ ይላል። ሁለተኛ የተሯሯጠው ሽማግሌ ይሄ የጠፋው ልጅ አባት ሽማግሌ ነው። ሃሌሉያ። ሮጦ አቀፈው። ልጁ ሪሄርስ እያደረገ እየጠበቀ አባቴን እንደዚህ እለዋለሁ እያለ የሚያሰላስለውን ነገር እንኳን ሳይጨርስ አቀፈው። ሄሰድ ማለት ይሄ ነው። ስሙ ይባረክ። ስለዚህ ዳዊት ይህንን ይለናል መዝሙር 23 ላይ። ኢዮሳፍጥም ራሱ ሲዘምር እንዲህ ብሎ ነው የዘመረው። ኢዮሳፍጥ ትዝ ይላችኋል፣ የሞዓብ ጦረኞች መጥተው ከበቡት፣ ጨነቀው። ምን እንደሚያደርግ አያውቅም። ከዛ በኋላ እግዚአብሔርን ጠየቀ። እግዚአብሔር ደግሞ ስትራቴጂ ሰጠው። ዘማሪዎችን አቁም አለው። ዘማሪዎቹ ምንድን ነው የሚዘምሩት? ከህዝቡም ጋር ተማክሮ በሰራዊቱ ፊት የሚሄዱትን ኮማንዶ አላለንም አደለ? የለበሱም አላለንም። ግን በሰራዊቱ ፊት የሚሄዱ ሄሰዱ ለዘላለም ነውና፣ ሃሌሉያ፣ ምህረቱ ለዘላለም ነውና እግዚአብሔርን አመስግኑ የሚሉትን ጌጠኛ ልብስን ለብሰው የሚያመሰግኑትን ለእግዚአብሔር የሚዘምሩትን መዘምራን ምን አለ? አቆመ። ማሸነፍ ትፈልጋላችሁ? መዝሙሩ ይሄ ነው። በቃ ሄሰዱ ለዘላለም ነው፣ ምህረቱ ለዘላለም ነው። አንድ የእግዚአብሔር ሰው ሄሰድ የሚለውን ቃል ሲተረጉም ምንም ነገር ልቀበለው ወይንም ምንም ነገር ሊሰጠኝ የማልጠብቀው የማይገባ ሰው ሁሉን ነገር ሲሰጠኝ ማለት ነው አለ። ክብር ለጌታ ይሁን። ልድገመው። ምንም ነገር ሊሰጠኝ የማልጠብቀው፣ ምንም ነገር ሊሰጠኝ ደግሞ ግዴታ የሌለበት ሰው ሁሉን ነገር ሲሰጠኝ፣ ይሄ ደግሞ እግዚአብሔር ነው። ስለዚህ ኢዮሳፍጥ ሲዘምር ሄሰዱ ለዘላለም ነውና የሚሉትን ዘማሪዎች አቁሙ። ዛሬ ምንም አይነት ቻሌንጅ ውስጥ ሁኑ፣ ዝማሬው ይሄ ነው። ምህረቱ ለዘላለም ነውና፣ ምህረቱ ለዘላለም ነውና፣ ምህረቱ ለዘላለም ነውና። ቶሎ መጨረስ አለብን። ይሄ ሄሰድ፣ ይሄ ፍቅር እኛ ደግሞ የምንሰጠውን ፍቅር ነው። እኛም የምናካፍለው ተቀብለናል። የምንሰጠው ፍቅር ነው፣ የምንለማመደው ፍቅር ነው። ዳዊት ለዮናታን ቸርነት ሄሰድ አደርግለት ዘንድ በሳኦል ቤት
አንድ ሰው ቀርቷልን አለ አለ ንጉሱም ከዛ ንጉሱም የእግዚአብሔርን ቸርነት ሐሰድ ኤሎሂም ሃሌሉያ እኛ ምህረት የምንሰጥ ሰዎች ነን የእግዚአብሔርን ቸርነት ሐሰድ ኤሎሂም አደርግለት ዘንድ በሳኦል ቤት አንድ ሰው አልቀረምን አለ ሲባም ንጉሱን እግሩ ሽባ የሆነ አንድ የዮናታን ልጅ አለ አለው ቁጥር 7 ላይ ዳዊትም መንፊቦስቴን እግሩ ሽባ የሆነ መራመድ መሮጥ የማይችል ገና ህፃን እያለ ሞግዚቱ ጦርነት ነበረ ይዛው ስትሮጥ ወደቀ ሽባ ሆነ እዛው በቃ አለቀለት የሱ ነገር በዛ ዘመን እንኳን እግር ሳይኖራቸው እግር ኖሯቸውም ሰርቫይቭ አይደረግም ዳዊትም መንፊቦስቴን ስለ አባት ስለ ዮናታን ሐሰድ ቸርነት ፈጽሜ አደርግልሃለሁ አትፍራ አትፍራ ያባተን የሳውልን ምድር ሁሉ መልስልሃለሁ አንተም ሁሉ ግዜ ከገበታዬ እንጀራ ትበላለህ ሃሌሉያ ሃሌሉያ ምን ማለት ነው መሰላችሁ ርስተን መሬተን እመልሳለሁ አንተ ማስተዳደር ብቻ ነው ከኔ ጋር ነው ምግብ ምትበላው ከኔ ጋር እየተፈቀክ መጣ ቁጭ ብለ የንጉስ ማዕድ ትበላለህ እርሻው ታርሷል ወይ አዎ ታርሷል ከብቶቹ ተጠብቀዋል ወይ አዎ ተጠብቀዋል ጎተራ ገብቷል ወይ አዎ ጎተራ ገብቷል ማለት ብቻ ነው ያለብህ ይሄንን ማደርገው የኤሎሂም ሐሰድ ክብር ለእግዚአብሔር ይሁን አደረገለት እስራኤል በጣም በዘቀጠች በወረደች ጊዜ እግዚአብሔር ለእስራኤላውያን ይሄን ትእዛዝ ሰጣቸው ሰው ሆይ ሴት ሆይ እህቴ ሆይ ወንድሜ ሆይ መልካሙን ነግሮሃል እግዚአብሔር ካንተ ካንቺ የሚፈልገው ነገር ምንድን ነው ሚልኪያስ 6 ላይ ነው ያለው አንደኛ ፍርድን ታደርግ ዘንድ ጀስቲስ ታደርግ ዘንድ ከዛስ ምህረትን ትወድ ዘንድ ይሄ ትልቅ ትእዛዝ ነው ሐሰድን ትወድ ዘንድ በቃ ምህረት እንድታደርግ ቸርነት እንድታደርግ ሁሉ ጊዜ ካንተ የሚጠበቀው ነገር ሐሰድ እንዲሆን ካስኮ ስትሄዱ ውሃ መሸከም ያቃታቸው እናቶች ካሉ ውሃ ስል የ36ቱን ማለቴ ነው ምን አለ ጠጋ ብላችሁ መኪና ላይ ብትጭኑላቸው ጋሪ ብትገፉላቸው ለሰው በር ብትከፍቱ ሄዳችሁ እቅፍ ብታደርጓቸው ሐሰድ ብናሳይ አሪመንበር ከኮቪድ በፊት አንድ ፈረንጅ እህታችን እዚህ ኮፊ ቡና ምንጠጣበት መጣች ኢትዮጵያዊ ህፃን አዳብት ያደረገች ነች መጣችና ከዛ በኋላ ከኛ ጋር ውር ውር አለች ቡና ዳቦ ጠጣች ከዛ ሄደን ሰላም ስንላት ማልቀስ ጀመረች ማልቀስ ጀመረች ለምን ነው የምታለቅሽው ስላት አንድ ዓመት ሙሉ ሰውነቴን ሰው ነክቶኝ አያውቅም አለች አንድ ዓመት ምን ጨብጦኝ ወይ ስሞኝ ወይ ነክቶኝ አንድ ዓመት ሰው ነክቶኝ አያውቅም እኔና ልጄ ብቻ ነን ያለነው አለች እዚህ ስትመጣ ደግሞ አበሾች ከነ ምራቃቸው እየሳሙ እዚህ ላይ ሃሌሉያ ሐሰድ ማለት ይሄ ነው ሐሰድ ማለት ይሄ ነው ማቀፍ ኤክስትራ ማይል መሄድ መውደድ ሰዎችን ጠጋ ማለት እንዴት ሰነበታችሁ እኔ እሱ አሁን ያቺ እህት እንደዛ ካለችኝ በኋላ ፓንደሚኩንማ ሰው እንዴት ነው ሰርቫይቭ ያደረገው ሰው ሰውን ሳይነካ ከሰው ጋር ሳይነካካ ወገኖቼ ሐሰድ ይጠበቅብናል ጌታ ኢየሱስ ክርስቶስ ስለ ደጉ ሳምራዊ ሲናገር ለዛ ተማርኩ ላለው ጸሐፊ ነገረው ምንድን ያለው ባልንጀራዬ ማን ነው ብሎ ጠየቀ ባልንጀራማ ቆይ እስቲ ልንገር አንድ ሰው ነበረ ከኢየሩሳሌም ወደ ኢያሪኮ ሲሄድ ሽፍቶች መቱት ተደበደበ ወደቀ ካህን መጣ አለፈ ሌዋዊ መጣ አለፈ ከዛ በኋላ ባላለው እያሉ ኢየሱስ አንድ ሳምራዊ መጣ አለ ያው መነካካት ስለሚፈልግ ማለት ነው ሳምራውያንና ይሁዳውያን አይገናኙም ምህረት ሊያደርግለት አይገባም እነዛ እንደውም ጥለውት ሄደዋል ማድረግ የሚገባቸው ይሄ እንደውም ተፍቶበት የሥራን ይስጥ ማለት ነበረበት ረግጦት መሄድ ሲገባው ቆመ አለ ጌታ ኢየሱስ ከዛ ደግሞ ከአህያው ወረደ አለ ቅባቱን ዘይቱን አወጣ አለ ቁስሉን ጠቀለለለት አለ ከዛ በኋላ ደግሞ ቁስሉን ጠቅልሎ ተሸክሞ ማደሪያ ቤት ወሰደው አለ አይቶ መጥረጉ ብቻ ይበቃ ነበር ወይንም ጥግ ማስያዝ ብቻ ይበቃ ነበር ማደሪያ ቤት ወሰደው አለ ከዛ ማደሪያ ቤት ደግሞ ለሚጠብቁ አደራ ብሎ ሳንቲም ሰጠ እስክመለስ ድረስ ጠብቁት ሌላም የቀረ ነገር ካለ ደግሞ እጨምራለሁ አለ ይሄ ሳምራዊ
ከዛ ወደዛ ሊኮንነው ለፈለገው ለጻፉ ሄደና ከዚህ ሁሉ ለዚህ ሰው ባልንጀራው ማን ነው ሲል ያ ሰውዬ ሳምራዊ ለማለት አፉን ስላልቻለ ሐሰድ ያረገለት ነው አለ። ምህረት ያረገለት እውነት ነው። ሐሰድ ረጅም መንገድ ያስኬዳል። መልካሙን ነገር ነግሯል። ሌላ በሐሰድ የተሞላ መጽሐፍ የሩት መጽሐፍ ነው። የሩት መጽሐፍ እግዚአብሔር ቢፈቅድ ሌላ ቀን ስናይ ሐሰድ በሐሰድ ነው። ምህረት በምህረት ነው። ምህረት በምህረት ነው። ሐሰድ እግዚአብሔር ለኑሐሚንም ለሩትም አሳየ። ቦኤዝ ደግሞ ለሩት ለኑሐሚን ሐሰድ አሳየ፣ ምህረት አሳየ፣ ፍቅር አሳየ። ምዕራፍ 3 ቁጥር 10ን ብቻ ላንብብላችሁ። ይሄ ቦኤዝ ስለ ሩት የተናገረው ነው። ቦኤዝ መልሶ እንዲህ አላት ለሩት፣ ይሄ እግሩ ስር ሄዳ ከተኛች በኋላ አንተ ነህ የምትዋጀኝ ካለችው በኋላ ይህንን ተናገረ። እሱ ጨዋ ሰው ነው። እንዲህ አላት፣ ልጄ ሆይ እግዚአብሔር ይባርክሽ፣ ከዚህ በፊት ካደረግሽው ይልቅ ሐሰድ ለማ ለዝች ለአሮጌት ለኑሐሚን ካረግሽው ሐሰድ ይልቅ አሁን በጎነትሽ ይበልጣል። ለምንድን ነው የሚበልጠው? ይበልጣል ባለጠጋ ሆኖ ድሃ ወጣት ወይንም ወንድ ፈልገሽ አልሄድሽም። ባለጠጋ ሆነ ድሃ ወጣት ወንድ ፈልገሽ አልሄድሽም። እሺ ምንድን ነው የሚላት ቦኤዝ? የሚላት ሩት ቆንጆ ነች። ያው ከውጭ ብትመጣም ኢሚግራንትን ብትሆን በቃ ቆንጆ ነች። እዛ ነው ያለችው። ግን አንደኛ ኑሐሚንን ተከተለች፣ ወደደቻት። ኑሐሚን ያቀረበችላት ኦፕሽን ምንድን ነው? እኔ እኮ አሁን ወልጄም ባደርስም አይደርስልሽም አለቻት። አይደርስም፣ ስለዚህ ለምን ነው የምትከተይኝ? እንደ ባልንጀራሽ ስመሽ ወደኋላ ተመለሽ አለቻት። ተጣበቀቻት። አምላክሽ አምላኬ፣ ህዝብሽ ህዝቤ ይሆናል። እዚህ ጋር ሲቀብሩሽ እኔን ደግሞ እዚህ ጋር ይቀብሩኛል። ምንም ነገር ሳትፈልግ ሐሰድ አሳየቻት። ቀኑ ሲደርስ ደግሞ ቦኤዝ ጋር መጣች። ስትመጣ እኛ ኢማጂን የምናደርገው ቦኤዝ ሀብታም፣ የተጀነነ ሰው፣ ቀና ብሎ ማያይ እንደዛ ነው የሚመስለን። አይደለም። ቦኤዝ ሀብታም ነው፣ እውነት ነው። እርሻ አለው፣ ቤት አለው፣ ርስት አለው። ግን የሸመገለ ሰው ነው፣ ሽማግሌ ነው። ብዙ ሰው ቀና ብሎም የሚያየውም ሰው አይደለም፣ ለትዳር ለቤተሰብ። ሩት ግን ጠጋለችና አንተ ነህ የምትበጀኝ እኔንም መሬቱንም ቤተሰቡንም ሁሉንም። ከዛ ምናላት የቀደመው ለኑሐሚን ካረግሽው ምህረት ሐሰድ በላይ ለእኔ ያረግሽው በለጠ። አይገባኝም፣ እንዳንቺ ያለ ሚስት አይገባኝም። ለምን ባለጠጋ ሆነ ድሃ ወጣት ወንዶች ፍለጋ አልሄድሽም፣ እኔን ፈልገሽ ነው የመጣሽው። ሐሰድ ይሄ ነው። ክብር ለእግዚአብሔር ይሁን። ምህረት ይሄ ነው። እሺ ወዳነበብነው ክፍል እንመለስ። ሲያልቅ ነው ወይ ወደዛ የምንመለሰው እንዳትሉ፣ ቶሎ ብለን እንጨርሳለን። መዝሙር 136 ስለ እግዚአብሔር ሐሰድ ነው የሚናገረው። መጀመሪያ ስለ ማንነቱ አመስግኑት ይለናል። ከቁጥር 1-4 እግዚአብሔርን አመስግኑት፣ ቸር ነውና፣ ሃሌሉያ፣ ሐሰዱም ለዘላለም ነውና። የአማልክትን አምላክ አመስግኑት፣ ሐሰዱ ደግሞ ለዘላለም ነውና። የጌቶችን ጌታ አመስግኑት፣ ሐሰዱ ለዘላለም ነውና። እርሱ ብቻውን ታላላቅ ተአምራትን የሚያደርግ ሐሰዱ ለዘላለም ነውና። ስለዚህ መጀመሪያ እግዚአብሔርን ስታመሰግኑት፣ ይሄ ምህረት፣ ይሄ ቸርነት እግዚአብሔር ማን ስለሆነ ትልቅ ስለሆነ። ግን ምህረቱ ምን አስፈለገ እዚህ ጋር? ሐሰዱ ምን አስፈለገ እዚህ ጋር? ያስፈለገበት ምክንያት እግዚአብሔር ይሄ ሁሉ ትልቅ አምላክ፣ ኃያል አምላክ፣ ፍጹም አምላክ፣ ብርቱ አምላክ፣ የጌቶች ጌታ አምላክ፣ ስራውን ደግሞ ታላላቅ ስራን የሚሰራ አምላክ ራሱን ለኛ ገለጸልን። ሃሌሉያ! ምህረቱ ይሄ ነው፣ ቸርነቱ ይሄ ነው። ይገርማችኋል፣ ትልቅም ሆኖ መልካምም ሆኖ ለዘላለም የሚኖር እግዚአብሔር ብቻ ነው። ሁል ጊዜ እላለሁ አንዳንድ ሰዎች ትልልቆች ናቸው፣ ቁልፍ አላቸው፣ አክሰስ አላቸው፣ ስም አላቸው፣ አንቱ የሚባሉ ናቸው አደለ? በር ካላንኳኳችሁ አትገቡም። እነሱ ጋር ትልልቆች ናቸው፣ በዚህ እጃቸው ግን መልካምነት የላቸውም። ጨካኞች ናቸው፣ ክፉዎች ናቸው፣ አያስጠጓችሁም። እሺ
በዚ በኩል ደግሞ መልካም ሰዎች አሉ። እናቶቻችን፣ አባት ዘመዶቻችን የሚወዱን ምንም ነገር ቢያደርጉ የማይረኩ አሉን በዚ በኩል። በዚ በኩል ግን እጅ የላቸው፣ ጉልበት የለም፣ አቅም የላቸው። መልካምነትንና ትልቅነትን ይዞ ለዘላለም የሚኖር እግዚአብሔር ብቻ ነው። ክብር ለእግዚአብሔር ይሁን። ህፃናቶቻችን፣ ልጆቻችን የሚጸልዩት ጸሎት አለ። God is good and God is great ይላሉ። እግዚአብሔር መልካም ነው፣ እግዚአብሔር ትልቅ ነው። እግዚአብሔር መልካም ነው፣ እግዚአብሔር ትልቅ ነው። እግዚአብሔር መልካም ነው፣ እግዚአብሔር ትልቅ ነው። ስለዚህ አመስግኑት የሚለው ስለ ማንነቱ ነው። ሁለተኛ አመስግኑት የሚለው ደግሞ ስለ እጆቹ ስራ ነው። ከቁጥር 5 ጀምሮ ሰማያትን በብልሃት የሰራ ሃሌሉያ። አንድ ነገር ሳይበላሽ በጥበብ በብልሃት የሰራ እግዚአብሔር ነው። አይገርምም? ፀሐይ ነፍስ ያላት አይመስልም? ጨረቃ፣ መሬት ልብ ያላቸው ነፍስ ያላቸው አይመስሉም? ምን ማለቴ ነው? በስርዓት ሲገቡና ሲወጡ፣ ኦርቢታቸውን ጠብቀው ሲሽከረከሩ፣ ማናዟቸው ነው? እንደ ሰው ታዘው ሲሄዱ ማናዛቸው ነው? እግዚአብሔር በብልሃት ስለሰራቸው። ክብር ለጌታ ይሁን። ምድርን በውሃ ላይ ምን ያለ የዘረጋ። በነገራችን ላይ መጽሐፍ ቅዱስ መጀመሪያ ጂኦ እንትኑን ያየው የተመለከተው መጽሐፍ ቅዱስ ነው። ውሃ ነበር፣ መሬት እግዚአብሔር አስቀመጠ፣ እዛ ላይ አስቀመጠ። ታላላቅ ብርሃናትን የሰራ ፀሐይን፣ ጨረቃን፣ ከዋክብትን የሰራ ፍጥረቱን የሰራ እግዚአብሔር ነው። ለዚህ ደግሞ ምሕረቱ ለዘላለም ነው። ምን ማለት ነው? መስራት አይገባውም፣ አያስፈልገውም። እግዚአብሔር መሬትን ስለፈጠረ፣ ፀሐይን ጨረቃን ስለፈጠረ በሱ ላይ የሚጨምር ምንም ነገር የለም። ለማሳየትም ጡንቻውን ለማሳየት ጉልበቱን ለማሳየት እችላለሁ ለማለት ፍጥረትን እዩ ለማለት እንደዚህ አይነት አቅም አለኝ ለማለት ምንም ነገር ጎሎበት ሰማይና ምድርን አልሰራም። አብ ወልድ መንፈስ ቅዱስ ሥላሴ በዘላለም ሃርመኒ ውስጥ በክብርና በኃይል ይኖር ነበረ። ክብር ለጌታ ይሁን። አደለ? አያስፈልግም፣ አያስፈልግም። ለምን ፈጠራቸው? ምሕረቱ ለዘላለም ስለሆነ፣ ቸርነቱ ለዘላለም ስለሆነ፣ ፍቅሩ ለዘላለም ስለሆነ፣ እንዴት እንደሚወደን እንዴት ይህን ከለርፉል። ወደ ላይ ስንሄድ ሰማያዊ፣ ወደ ታች ስንመለከት ቡናማ አፈሩን ማለቴ ነው። ወደዛ ስትሄዱ አበቦችን፣ ፍጥረታትን፣ ይህን ሁሉ ነገር እግዚአብሔር በዓይኖቻችን ፊት ያደረገው ምሕረቱ ለዘላለም ስለሆነ ነው። እንድናገኛቸው ጋላክሲዎች፣ እነዚህ ሳይንቲስት ኮከብ የሚቆጥሩ ኮከባትን የሚያዩ ሰዎች ምንድን ነው የሚሉን? ገና አልተደረሰበትም ይሉናል። አልተደረሰበትም። ፀሐይ ከሌሎች ፕላኔት ጋር ስትታይ ስንዴ ነች ይሉናል፣ ጤፍ ነች ይሉናል። ከጋላክሲው ጋር ስትያያዝ እኛውን በጣም የምናደንቃት ምንም አልተደረሰበትም ይሉናል። እግዚአብሔር ይህንን ሁሉ ፈጠረ ምሕረቱ ለዘላለም ስለሆነ። እሺ፣ ከዛስ ደግሞ በማዳኑና በምሪቱ በመምራቱ ደግሞ እግዚአብሔር ምሕረቱ ለዘላለም ነው። የግብፅን በኩር የመታ ምሕረቱ ለዘላለም ነው። እስራኤልን ከመካከላቸው ያወጣ ምሕረቱ ለዘላለም ነው። በኃያል እጅና በተዘረጋሽ ክንድ ይህንን ያደረገ ምሕረቱ ለዘላለም ነው። የኤርትራን ባህር ለሁለት የከፈለ ምሕረቱ ለዘላለም ነው። እስራኤልን በመካከሉ ያሳለፈ ምሕረቱ ለዘላለም ነው። ፈርዖንን ሰራዊቱን በኤርትራ ባህር ያሰጠመ ምሕረቱ ለዘላለም ነው። ሕዝቡን በምድረ በዳ የመራ ምሕረቱ ሐሰዱ ለዘላለም ነው። ታላላቅ ነገስታትን የመታ ምሕረቱ ለዘላለም ነው። ኃያል ነገስታትን የገደለ ምሕረቱ ለዘላለም ነው። የአሞራውያንን ንጉሥ ሴኦንን የገደለ ምሕረቱ ለዘላለም ነው። የባሳንን ንጉሥ አግን የገደለ ምሕረቱ ለዘላለም ነው። ምድራቸውን ርስት አድርጎ የሰጠ ምሕረቱ ለዘላለም ነው። ለባሪያው ለእስራኤል ርስት አድርጎ የሰጠ ምሕረቱ ለዘላለም ነው። ምድረ በዳ ውስጥ ነበርን እኛ? አልነበርንም። ቀይ ባህር ሲከፈል ነበርን? አልነበርንም፣ አልነበርንም። እነዚህ ነገስታት ሲሸነፉ ነበርን? አልነበርንም። ያ ምሪት፣ ያ ድህነት፣ ያ የማዳን ስራ፣ ያ ጥበቃ፣ ያ ቸርነት ግን ዛሬም ከኛ ጋር ነው። ሃሌሉያ።
ዛሬ ሁላችንም የኤርትራ ባህር አለን። ሁላችንም በፊታችን የቆሙ ፈርዖኖች አሉ፣ ጠላቶች አሉ፣ ነገስታት አሉ። የተወረሰ የተወሰደ እርስት አለ፣ የተሟጠጠ አለ። እግዚአብሔር ግን ምሕረቱ ለዘላለም ስለሆነ ለመረጣት ለእስራኤል እንዳደረገው ዛሬ ደግሞ ይሄ የደህንነት ስራ በመስቀሉ በኩል ለእኛ መጥቶልናል። ጠላቶቻቸው ምን አለንም አሸነፈ። እነዚህ ሰዎች ከምድረ በዳ ሲወጡ ባሪያ ሆነውን የወጡት፣ አንድ ቀስትና ጦር ማንሳት የሚችል ሰው አልነበረም። አሸነፈላቸው፣ ብርታት ሆነላቸው። አይቲንክ ክርስቲያኖች ትልቅ በደል ትልቅ ኃጢአት የምንሰራው እግዚአብሔር ከእኔ ጋር አይደለም ስንል ነው። ትልቅ በደል ነው። አንድ ቀን ተናግር ያለው አንድ እናት ሁል ጊዜ ያሸበሽባሉ፣ ቤተ ክርስቲያን ውስጥ ይዘምራሉ፣ ፓስተሩም ደስ ይለዋል በጣም እሳቸው ሲያሸበሽቡ ማለት ነው። እና በቃ የታሉ ማማ ይባላል ሁሌ። አንድ ቀን ግን ከፍቷቸው እዛ ጥግ ቁጭ ብለዋል። ከዛ ፓስተሩም አየና ከፕሮግራም በኋላ ሄዶ አናገራቸው። እማማ ምን ነው ዛሬ አላየሁትም? ምንድን ነው? ኧረ ልጄ ከፍቶኛል ዛሬ ከፍቶኛል አሉት። ከፍቶኛል። ለምን? ሁሌን የማሸበሸበው እግዚአብሔር ከኔ ጋር ነው ብዬ ነው። ዛሬ ግን ከኔ ጋር አይደለም አሉ። እንዴ እግዚአብሔር ከእርሶ ጋር ካልሆነ የት ነው ያለው? አይ ዛሬ ተወኝ፣ በአባቱ ቀኝ ተቀምጠዋል አሉት። እና እኔ ጋር አይደለም ከኔ ጋር። እንደዛ ይሰማናል። እኔ ይሰማኛል፣ እናንተም ይሰማቸዋል። ብዙ ጊዜ ይሰማናል። ምሕረቱ ግን ለዘላለም ነው። ሂዝ ስቴድፋስት ላቭ መጨረሻ ላይ ይሄ የሚያድን የሚራራ ርስትን የሚመልስ ቃል ኪዳኑን የሚጠብቅ አምላክ ደግሞ ስለ መራራቱ ስለ አቅርቦቱ ደግሞ ምሕረቱ ለዘላለም ነው። ቁጥር 23 ይገርማችኋል። ይሄ ክፍል እየተጠጋ ነው የሚመጣው ወደኛ። የመጀመሪያው ዙፋኑ ነው፣ ክብሩ፣ ስልጣኑ፣ ገና የምናየው ትልቅ አምላክ እንዴ ሩቅ ይመስላል። ሁለተኛ ፍጥረት፣ ፀሐይ፣ ጨረቃ፣ ኮከብ፣ ከዛስ ግብፅ፣ እስራኤል፣ ምድረ በዳ። ግን እየተጠጋ ነው የሚመጣው። ከቁጥር 23 ጀምሮ ግን ቤታችን ይገባል። አሜን በሉ እስቲ። ቤታችን ይገባል። እንዴት ነው ቤታችን የሚገባው? በውርደታችን ጊዜ ያሰበን። ሃሌሉያ። በውርደታችን ጊዜ ያሰበን፣ በተገፋን ጊዜ ያሰበን፣ ማንም አጠገባችን የለም ባልንበት ጊዜ ያሰበን። ይህን ዳዊት በጣም ኤክስፒሪየንስ አድርጓል። ምሕረቱ ለዘላለም ነውና ከጠላቶቻችን እጅ ያዳነን። ኦልሬዲ ይዘውናል፣ ኦልሬዲ ይዘውናል፣ አንቀውናል፣ አንለቅም ብለዋል። በግ በአንበሳ ጥርስ ውስጥ እንደምትገባ ገብተናል፣ ወጥመድ ውስጥ ገብተናል። ግን ከጠላቶቻችን ያዳነን ምሕረቱ ለዘላለም ነውና። ሃሌሉያ። ለፍጡር ሁሉ ምግብን የሚሰጥ ደግሞ ምሕረቱ ለዘላለም ነውና። እንጀራን የሰጠን ይሄ ቁጭ ብለን ከምንቆርሰው እንጀራ ጀምሮ የሚያስፈልገንን አቅርቦት፣ የሚያስፈልገንን በረከት፣ የሚያስፈልገንን ነገር በሙሉ የሰጠን ምሕረቱ ለዘላለም ነውና። እግዚአብሔር የት ማዕድ እንደዘረጋ ታውቃላችሁ? ምድረ በዳ ውስጥ። ሃሌሉያ። ፊስት ያለበት ቦታ፣ እየታረደ በሚመጣበት ቦታ፣ እዚህም እዛም አትክልት በሚቆረጥበት ቦታ ሳይሆን በምድረ በዳ ለእስራኤል ማዕድን አዘጋጀ ይላል የእግዚአብሔር ቃል። ስለዚህ ምን ማዕድን የሚሰጥ ምግብን የሚሰጥ ለዚህ ነው የዕለት እንጀራችንን ዛሬ ስጠን ብለን የምንጸልየው። ስንደመድመው ግን የሰማይን አምላክ ምን በሉ አመስግኑ። ምሕረቱ ለዘላለም ነውና። አንዳንድ ጊዜ አይኖቻችንን ጨፍነን ልባችንን መርምረን ምስጋና እናጣለን። አሁን ስለምን ላመስግነው? አሁን ስለምን ላመስግነው ትላላችሁ? አመስግኑት፣ ምሕረቱ ለዘላለም ነውና። አዲስ ኪዳን ላይ ይሄ ምሕረት ይሄ ሐሰድ ስጋ ለብሶ መጣ። ዮሐንስ ወንጌል ምዕራፍ 1 በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበረ። ይህም በመጀመሪያ በእግዚአብሔር ዘንድ ነበረ። ቁጥር 14 ቃልም ስጋ ሆነ። ሎጎስ፣ ያ ቃል፣ ያ ሁሉን የፈጠረ የፈጠረውን ደግሞ የሰበሰበ ሰብስቦ የያዘ ያ ቃል ጌታ ኢየሱስ ክርስቶስ ስጋ ሆነ። ከዛስ
ጸጋንና ሐሰድንና ኡነትን ተሞልቶ በመካከላችን ተሞልቶ በእኛ አደረ። አንድ ልጅን ካባቱ ዘንድ እንዳለው ክብር የሆነው ክብሩን አየን። አዲስ ኪዳን ላይ ሐሰድን የት ነው የምናየው? ስጋ ለብሶ ነው የምናየው። ስጋ ለብሶ ነው የምናየው። በገሊላ አውራጃ፣ በይሁዳ አውራጃ በሰማርያ ሲመላለስ አብሯቸው ሲሄድ ሲገባ ሲወጣ ነው ሐሰድን የምናየው። ሲነኩት ሲዳሰሱት፣ እሱም ሲነካቸው ሲዳሰሳቸው፣ ሲፈውሳቸው ሲያጽናናቸው ሲያስተምራቸው አብሯቸው ሲሄድ የእግዚአብሔርን መንግስት ሲገልጽላቸው። የእግዚአብሔር ቃል በጣም ደስ ይለኛል። ፉል ኦፍ ግሬስ ኤንድ ትሩት ምንድን ነው የሚለው? ጸጋ፣ ትንሽ ጸጋ፣ ትንሽ እውነት ሳይሆን ብዙ ጸጋ ተሞልቶ ብዙ እውነት ተሞልቶ በመካከላችን አደረ። ለዚህ ነው የማናፍረው። የእግዚአብሔር ምሕረት ለዘላለም ነው ስንል የእግዚአብሔር ጸጋ የተሞላው ኢየሱስ የእግዚአብሔር ፍቅር መገለጫ ስለሆነ ነው። አሜን። ሐሰድ የእግዚአብሔር ምሕረት፣ የእግዚአብሔር ቸርነት። እኛ ደግሞ በጣም ምክንያት አለን፣ በጣም ምክንያት አለን። ይሄ ሐሰድ መስቀል ላይ የወጣ መስቀል ላይ የወጣ የእግዚአብሔርን ፍቅር አንኮንዲሽናል ስቴድፋስት ላቭ የገለጠልን ልጁ ከኛ ጋር ስላለ ቆመን ሁላችንም እንጸልያለን። ሃሌሉያ፣ እናመሰግንሃለን፣ እንባርክሃለን፣ ከፍ እናደርግሃለን። ልጆቻችሁን አንሱና አመስግኑት፣ እስቲ ባርኩት። ስለተቀበልነው ምሕረት፣ ስለተቀበልነው ቸርነት፣ ማዕድን ያዘጋጀልን፣ ታላቅነቱን የገለጸልን፣ ኃይሉን የገለጸልን፣ የወደደን ያፈቀረን፣ አንዳችንም ከስራ አንዳችንም ካደረግነው አንዳችንም የሚወደድ ነገር ስላለን ሳይሆን የእግዚአብሔር ምሕረት ግድቡ እንደፈረሰ ውሃ ድምፅ እያሰማ ወደ እኛ ስለመጣ ነው። ድምፅ እያሰማ ስለመጣ ነው። ዛሬ ውድቀት የሚሰማችሁ፣ ዛሬ እንዴት ብዬ ነው የምታጠበው ከዚህ፣ እንዴት ብዬ ነው የምጸዳው፣ እንዴት ብዬ ነው የምመለሰው የምትሉ ምሕረቱ ለዘላለም ነው። ቸርነቱ ለዘላለም። እንዴት ብዬ ነው የምታረቀው ለምትሉ፣ እንዴት ብዬ ነው ሪከንሳይል የማደርገው፣ ፊቱን እንዴት አያለው ለምትሉ ምሕረቱ ለዘላለም ነው። በሐዘን ውስጥ ደግሞ ያላችሁ፣ በህመም ውስጥ ያላችሁ፣ በተለያየ በሽታ ጉስቁልና፣ ድካም ሊሆን ይችላል ያላችሁ፣ ማን ነው እጄን የሚይዘው የሚረዳኝ የሚራራልኝ የሚደርስልኝ የምትሉ ምሕረቱ ደግሞ ለዘላለም ነው። ውጊያ ውስጥና ሰልፍ ውስጥ ያላችሁ፣ በተለያየ ነገር ቀስት የበዛባችሁ፣ ሰልፍ የበዛባችሁ፣ የያዛችሁት ነገር ከእጃችሁ ሁል ጊዜ የሚያመልጥ አሁንም ምሕረቱ ለዘላለም ነው። ቸርነቱ ለዘላለም ነው። ክብር ለእግዚአብሔር ይሁን። አባት ሆይ እናመሰግንሃለን፣ በፍቅርህ ስለቀደምከን፣ በምሕረትህ ስለቀደምከን። እኛ የሲቃን ድምፅ የጩኸትን ድምፅ ከማውጣታችን በፊት የእርዱኝ ድምፅ ከማውጣታችን በፊት እግዚአብሔር ሆይ አንተ ስለቀደምከን፣ እንደ ቀደምከን ደግሞ መስቀሉ ምልክት ስለሆነ እናመሰግንሃለን። ጌታ ሆይ ቸርነትህና ምሕረትህ ጌታ ሆይ በሕይወቴ ዘመን ሁሉ ያባርሩኛል አለ፣ ይከተሉኛል፣ ፐርሱ ያደርጉኛል። እግዚአብሔር ሆይ ሐሰድህ ስለሚከተለን እናመሰግንሃለን። በዚህ ማለዳ ደግሞ ጸልያለሁ፣ እኛም ከዚህ ከተቀበልነው ምሕረት ቸርነት የተነሳ የሐሰድ ኅብረተሰብ እንድንሆን፣ የሐሰድ ሰዎች እንድንሆን፣ የሐሰድ ቤተሰብ እንድንሆን፣ ዛሬ ምሕረትን ቸርነትን የማደርግለት ማን ነው እንድንል እንድንነሳ እንድትረዳን እጸልያለሁ። ሕዝብህ የተባረከ ይሁን። የእግዚአብሔር አብ ፍቅር፣ የልጁ የኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ ኅብረትና አንድነት ከሁላችሁ ጋር ይሁን። እግዚአብሔር ይባርካችሁ፣ ይጠብቃችሁ። እግዚአብሔር ፊቱን ያብራላችሁ፣ ሰላሙንም ደግሞ ይስጣችሁ። እግዚአብሔር ፊቱን ወደ እናንተ ይመልስ፣ ደግሞም ይራራላችሁ። በሐሰዱ ይባርካችሁ። ምሕረቱን ቸርነቱን በእውነት እያስተዋላችሁ፣ እየዘመራችሁ፣ እየተረዳችሁ፣ እያወጃችሁ፣ እንደዚሁም ሐሰዱን ደግሞ ለሌሎች እያከፈላችሁ እንድትወጡና እንድትገቡ ጸጋውን ያብዛላችሁ። በአብ እና በወልድ በመንፈስ ቅዱስ አንድ አምላክ ስም አሜን፣ አሜን፣ አሜን። ተባረኩ። ጨርሰናል የዛሬውን አገልግሎት። የሚቀጥለው ሰርቪስ